በዚህ መድረክ እንግዲህ የተለያየ ጥናት የሰሩ እንግዶቻችን ቆይታ ሲያደርጉ ነበረ ዛሬም ከሌላ እንግዳ ጋር ተመልሰናል ተመልካቾቻችን የዛሬው እንግዳችን ጋሽ ሰይድ ማሐመድ ናቸው እንኳን ደናመጡ መልካም እንግዲህ እርስ ያው ይህ ከታሪክ ማህደር ፕሮግራማችን ሲጀምር የመጀመሪያው እንግዳ ነበራችሁ ነበሩና የኢትዮጵያ ሙስሊሞችና እንግዲህ የመጅልስ ፈተና የሚል ጥናት ነበረውት እዛ ላይ ነው መሰረት አድርገን ቆይታ ስናደርግ የነበረው እንግዲህ ከመሀል ላይ የተወሰነ የደርግ ዘመነ መንግስት አካባቢ ያቋርጥ ነው ሌሎች እንግዶችን እያስገባን ቆይተ ነበር ና እርስ ጋር ቆይታ እንግዲህ በተለይ ከነጃሽ ጀምሮ ስናነሳ ነበረ በወፍ በረር ቢሆኑም ደው በሰፊ ባይሆንም ከዛ በኋላ ግን ከልጅ ያሱ ጀምሮ እስከ ደርግ ዘመነ መንግስት ድረስ የኢትዮጵያ ሙስሊሞች ምን ይመስል ነበር በተለይ ደግሞ የሙስሊሞች ተቋማዊ ቅርጽ ተቋም ለመመስረት ያደረጓቸው ትግሎችን በሰፊው ስናነሳ ነበር ና እስከ ደርግ ድረስ ይለ ነበር ዛሬ እንግዲህ በተለይ 1987 ላይ የተከሰተ ትልቅ ያው ግጭት አለ አንዳንዴ ለመልካም ነው የሚለውም ሰዎች አሉ አንዳንዴ ደግሞ ትልቅ ጠባሳ ሙስሊሙ ላይ ያሳረፉ አልፏል የሚለውም ባለሙያዎች አሉ ና ለዚህ እንግዲህ መንስ የሆኑ ብዙ ነገሮች አሉ ና ስለነዚህ ጉዳዮች ዛሬ እናነሳለን በድጋሚን ስለመጡ ከልብ አመሰግናለሁ በጣም ጥሩ የመጀመሪያ ጥያቄ የሚሆነው እንደው ወደ 87ቱ ከመሄዳችን በፊት የኢትዮጵያ ሙስሊሞች በደርግ መንግስት ምን ይመስል ነበር ይህ እንደመንደርደሪያ የሆነና ከዛ በኋላ እንግዲህ የኢህአዲግ 1983 ላይ ሲገባ የነበረውን እናነሳለን ብስሚላ ራማን ራም አልሐምዱላ ረብልሚ ሰላቱ ሰላሙ እንግዲህ ምንድነው የኢትዮጵያ ሙስሊሞች አንድነታቸውን የተባበረ ክንዳቸውን ያሳዩበት የሚያዘ 1196 ሰላማዊ ሰልፍ በኋላ በወቅቱ የነበሩ ወጣቶችና አባቶች ተቀናጅተው ባደረጉት ከፍተኛ ትግል መተዳደም ባጽድቀው መዚስ የሚባል ወይም ኢትዮጵያ ስምና ጉዳይ ከፍተኛ ጉባኤ መመስረት እንዲችሉ ፍቃድ እንዲሰጣቸው ለመንግስት አቀርበው በወቅቱ የነበረው ሁኔታ ላይ በወቅቱ መልስ ለማግኘት ባይችሉም መጋቢት 4968 የመውዲድ በዓል በሚከበርበት ሰዓት መጅስማ መሰረታቸው ገለጹ ከዛ በኋላ ህጋዊ እውቅና እንዲያገኙ በወቅቱ የነበሩት አባቶቻችን ከፍተኛ ትገልስ ያደርጉታል በበልጥ ሽ ሳኒ ሀቢብ አላ ዘንላቸው ከፍተኛ የሆነ መስዋዕትነት ከፍለው እንቅስቃሴ ሲያደርጉ ከቆዩ በኋላ የሚያዚያ 30 ቀን 1980 ለዚያ ዓለም በሞት ሲለዩ መጅሱ ሁሉንም ሙስሊም እንደ ጃንጥላ እንደ አባት ይዘውት የነበሩት ሰውዬ ለሁሉም በተለያየ ምክንያት ክፍፍር ሲያደርጉ ሁሉንም ማቅፈው ይዘውት ሲሄዱ የነበሩት አባታችን ሲሞቱ መጅሱ ትንሽ የምንገጫገጭ ነገር ተገኘ ነው አንደኛ በወቅቱ የነበሩት በአመራር ላይ የነበሩ ሰዎች እንዴት ነው ይሄ ነገር እንዴት ሊሄድ ይችላል የሚል ተደረገ ሁለተኛ ደግሞ አሁን ምርጫ ምናምን ቢደረግ ምን መደረግ አለበት የሚል አቋሙ ይዘው መተራ ደንቡና አሻሻሩ መስራች የሆኑ አባላቶች እስከእድሜያቸው ፍጻሜ ድረስ አባልነት እንትናቸው እንዳሉ ይቀጥላሉ የሚል እንትን በዛን ሰዓት ይሄ መሆን የለበትም በምርጫ ነው መደረግ ያለበት ስለዚህ ተገቢ ያልሆን ነገር ነው የሚል ተቃውሞ ተነሳ ያን ተቃውሞ እንደምት በአዲስ አበባ ላይ ፍተራሪ መሐመድ ረህመቱ ሙክታር ላ ይዘንላቸው በሳቸው ሊቃን በውስታዝ በስታዝ አብዱልዋሲ ሱፍ በስታዝ ሙሐመድ ኑር ሳኒ ሀቢብ ዋና ጸሐፊነት በስታዝ አብዱልዋሲ ሱፍ ሙክተር ሊቃን ባርነት የሚመራ መይሱ መንዳዲስ መዋቀር አለበት የሚል እንቅስቃሴ ነበር ከዛ ደግሞ በሀጅ መሐመድ አወራጃ የሚመራ ደግሞ መይሱ መቀየር አለበት የሚል ሀጅ መሐመድ አወል በወቅቱ የመጅሱ አመራር አባል የነበረ ነው እና ሀጅ መሐመድ አወረጃ በወቅቱ የመጅሱ የኢትዮጵያ ስምና ወደ ከፍተኛ ጉባኤ አባል ነው የአመራር አባል ነበር ነገር ግን በመጅሱ አመራር የተደረገው የህግ ማስተካከል ተገቢ አይደለም ብሎ ተቃውሞ የማሳሳት ሁኔታ ነበር እና በዛ ምክንያት ብዙ ሰዎች በሱ በኩል ደግሞ ብዙ ተቃውሞ ነበር የተደረገው በኋላ በዚህ መካከል የመንግስት ለውጥ መጣ የመንግስት ለውጥን መከተል የደርግ መንግስት ማውደቅና የህዲግ መምጣት ተከትሎ ተቃውሞ እየተጋጋለ መጣና ከየአውራጃዎቹ በወቅቱ ከነበሩት የየአውራጃዎቹ የተወሰኑ ሰዎች መጥተው ሶስት ሰዎች ናቸው ምሳሌ መጥተው መዚስ እንደ አዲስ መዋቅር አለበት ይህ መዚስ የሚያስረክቡ ሰዎች የሚረከቡ ሰዎች እነዚህ መደረግ አለባቸው እነዚህ ሰዎች ደግሞ መዚሱን ተረከቡ ስራቸው እየሰሩ መዚሱን ማደራጀት አለባቸው የሚል ሁኔታ ተደረገ እነዚያ የተመረጡ ሰዎች ወደ ሀያ ሰዎች ናቸው የተመረጡ ሰዎች አጋጣሚ ም ተመርጭ የነበረ ምን አደረጉ የራሳቸውን አመራር አደረጉ እና ርክቁን ፈጽመን ደግሞ እንትን እናደርጋለን የሚል አልተስማማም አሁን እያለ ያኛው ደግሞ ሩ ሊሆን ይችላል ሆን አይችልም ምርጫም ከተባለ እና አዲስ የእናንተ ምርጫ የተዋቀረው መጀመሪያ በህዝብ የተመሰረተ ስላልሆነ ከታይ ጀምሮ የመጣ ስላልሆነ እዚ አካባቢ አዲስ አበባ የሚኖሩ ሰዎችን የአካባቢ ተወላጅ ሰባሰባቸው ስለሆነ የተደረጋቸው ሁን ስራ ተገቢ ነው እንግዲህ በህዝብ ከወረዳ ጀምሮ በህዝብ ምርጫ ነው መደረግ አለበት የሚል እንቅስቃሴ ተደረገ በዚህምላይተቀጥሎበታላቸው ምናልባት እንግዲህ ነባሩ መሊስ ማለት በሀጅ መሐመድ ሳኒ ሀቢብ የሚመራ ነበር እና ከዛ የመጡን ሰዎች ያው ይኖራሉ ብያስባል አብዛኞቹ እና ምናልባት ሀጅ መሐመድ ሳኒ ሀቢብ ትልቅ ቡርነት ነበራቸው በኢትዮጵያ ሙስሊሞች ንትና ያ ትልቅ ፈተና አልነበረም ይህኛውን ነባሩን መሊስ ለማውረድ ወይ ደግሞ ለመቀየር ሲታሰብ ቅቡልነት ለማግኘት አልከበደም ነበረ ምንድነው ምሰለ ሀጅ መሐመድ ሰኒ ቢብ ሲያልፉ አሁን ኩ የተሳቸው ማለፍ ከሆነ ችግር ከያ በፊት እኮ በቋንቋ በጎሳ ምናምን ሳይ ሲሉ ሁሉም ተቀብሏቸው እሳቸውም እንዳባቱ ሆነው ከፍተኛ ማስዋት የደረጉ ሰዎች ናቸው ከዋና ሰዎች ሁን ያመጡት ነው አንደኛ መጅሱ መጀመሪያም ተዋቅሮ የነበረው እዚ አካባቢ የሆኑ የተለያየ አካባቢ ተወላጅ የሆኑ ታዋቂ ሰዎች ናቸው ይተሰባስበው የነበረው ስለዚህ አሁን ምንድነው እንዳዲስ ይዋቀር ነው መጅሱን እኮ የማፍረስ አይደለም ወይም ሰው እንዳዲስ በህዝብ የተመረጠ አመራር መኖር አለበት የሚል ነው የተደረገው እነዚያ እንደዚያ ሲያደርጉ እነህኞቹ ደግሞ የለም ምርጫ የሚያስደርግ ከሆን ደግሞ እኛ እናደርጋለን አስመራጭ ኮሚቴ መርጠናል ብለው ደግሞ የነሱም ትግል ተደረገ አሁን ይሄ በይህ መካከል ሁለቱ በሚፋጁበት መካከል ስራ መስራት አልተቻለም አልናስረከም ብለዋል እያደረጉ ነው የኢትዮጵያ ሙስሞች አንድ ድርጅት የሚባል በወንድም መሐመድ የሚመራ አንድ ፓርቲ ነበር ኢትዮጵያ ሙስሊሞች አንዳንድ ድርጅት ኢሞአድም የሚባል ፓርቲ በመንግስት ደረጃ ያለ ፓርቲ ነበረ አጋጣሚ ምክትል ሊቀንበር ነበር የፓርቲው እና ይህ ጊዜ በኢትዮጵያ ሙስሊሞች ላይ ሲደርስ የነበሩት ችግሮችን በሰላማዊ ሰልፍ እንጠይቃለን ተብሎ ከቀረቡት ወደ አስራ ምናምን ጥያቄዎች አንዱ የኢትዮጵያ ስምና ጉዳይ ነበር እና ሰላማዊ ሰፍ ለማድረግ ዝግጅት ተዳርጎ ወረቀት ተበትሮ ህዝቡ በአካባቢ ያለው ሰው አቋም ይዞበት እንቅስቃሴ ሲጀመር ከመንግስት ሰዎች በኩል ይህን ነገር በሰላማዊ መንገድ እንደው መፍትሄ የምንሰጠ የሚል መቼ ማለት ሰማኒያ ላይ ነው እና ሰላማዊ ስጠት ተደረገ ጥያቄዎች አንደኛ የአክሱም ሙስሊሞች ጉዳይ አለ ማስጃመስጃ ቦታ አለ ኢትዮጵያ ስምና ጉዳይ ከፍተኛ ጉባኤ በህዝብ መደራጀት አለበት ጁማአ ረፍት ቀን መሆን አለበት ቀይ ቀይ መስቀልና ቀይ ጨርቃ መደረግ አለበት ጁማአ ረፍት መሆን አለበት የሚሉ ወደ ስምንት የጎንደር የባህር ዳር መስጊድ ጉዳይ ነበር የጎንደር የቀብር ጉዳይ ነበር የአዲስ አበባ በአራቱ ማቅጣጫ የቀሩ ቦታ የለም ያለው የተቦታ ነው እሱ መደር የመድረሳና የመስጊዶች ሁኔታ መፈቀድ አለበት የሚል ወደ 1920 አካባቢ የሆኑ ጥያቄዎች ናቸው የነበሩት ያንን ተደርጎ ለህዝብ ሰብስቦ ለህዝብ ተነግሮ ኦለማዎች ምናምኖች አሉ አጽደቀውት ቀን ተወስኖ ሰላማዊ ሰልፍ ለማውጣት ወረቀት ተበትሮ ለምባሴዎች ሁሉ ተበትሮ ተደርጓል እንደም አንድ ጊዜ ሱፒ ላይ ነው ቤት የአሜሪካ ግቢ ነው የነበረው እና ሰገድ ብዬ እንዳልኩኝ መጡ አንድ ሰውይ እና አጂ መሐመድ አቡን ይመስሉኛል መጡ ቆርቆርማል ከሌ ገባ ሰወጣ ሰዎች ይፈልጉኋላ ሌ ወጣ ብለን ግብ ስድ ዛ ቱባ ቱባ የሆኑ ሰዎች አሉ ሁለት ላንድ ተክሮዘራል ግባ እንዴ እንዴት ነው እናንተ እንዲ አይነት ነገር አስባቸዋል አዎ እችም ይሄ ነገር የመጣው በብዙ መስዋዕትነት እንደሆነ ታውቁታላቸው ስለዚህ እናንተን የሰላማዊ ሰልፍ እንትን ሌሎች ጸረ ሰላም ኃይሎች ገብተው ወደሌላ ቢቀይሩት በኋላ መንግስት እርምጃ ወስዳል ሙስሊሙ ጋራ ወደ ጠብ ነው የምንገባው እና ዛ በኋላ ጥላቸ ስለዚህ ጥያቄያችሁን አቀርቡ መንግስት አስፈላጊ ወደ ነገር ሁሉ ችግር አለበት ወደምትሉትም በሄሊኮፍተር የሚከደ በሄሊኮፍተር በመኪና የሚከደ በመኪና እናዘጋጃለን ሄዳችሁ ችግሩ ይፈታል የመተከል ጉዳይ አለ የወንጅ ጉዳይ አለ የብዙ ናቸው እና የአርባ ጉጉ ጉዳይ ችግር የለም ብቻ እንዲደረግ እና ስለዚህ እንዲህ አድርጉ አሉ እንግዲህ ጥሩ ኔ ያው ምክትል ነኝ ምክትል ለኮሚቴው ላቅርብና ኮሚቴው የሚወስነው ትናደርገልና ኮሚቴ ተወስል እናደርግ ስንባል ጊዜ ይህ ጥያቄ እኛ እናን እንጂ የኢትዮጵያ ሙስም ጥያቄ ነው ይህ የኢትዮጵያ ሙስም ጥያቄ ደግሞ እኛ ብቻችን አንፈተው አቅምም አይኖርህም እንጂ በኢትዮጵያ ሙስሞች ውሳኔ ላይ አንት አትወስንም ስለዚህ ያሉት እስላማዊ ድርጅቶች በሙሉ ይሰብሰቡና እነሱ ተነጋግረ ይወስኑዋልና በኋላ ሰበሰብ ናቸው አንሳሮስና ዳዋና እውቀት የኦለማ ማህበር የወጣት የቅዱስ ስ ሁሉም ሰበሰበ ነው ምን ና ፓርቲዎችም እስላማዊ ዲሞክራሲ ንቅናቄ የሚባል ነበረ የአፋር የኦሮሞ አቦ እስላሚክ ኦሮሚያ ምን ፓርቲዎችን ሁሉ መሪዎቹን ጠራላቸው ተሰብሰብ እንዲህ እንዲ አይነት ጥያቄ አቅርበን ነበር እናንተም ታውቁታላችሁ አሁን እንዲህ በሰላማዊ መንገድ መፍትሄ እንስጣችሁ እያሉ ነው ምን ትመስላላችሁ አላቸው እና እንደውም በመንግስት በኩል ያለውን ሁኔታ ከሌን ሰተናል ብለዋል እሱ ሊያስረዳችሁ ይችላል አለ ሰውየው ተናገረ አሁ እንዲ ነው ነው አለ እና እኛ ብናቅርበው እንጂ የሁላችን የጋራ ስራ አብረን ተስማምተን ብንወስን ብለን ተዋለ ግራስ ውሳኔ ይህንን ነገር የሚከታተል ኮሚቴ ይዋቀርና ኮሚቴው ይከታተል ተባለ የኢትዮጵያ ሙስሞች የችግር አስወጋጅ ኮሚቴ ነው የኢትዮጵያ ሙስሊሞች የሰላም ኮሚሽና ተዋቀረ ማመና ስሊቃንበር እኔ ጸሀፊ ሆንና ጀመር ያ በኋላ መንግስት ጋር ድርድር ከባል አሁን ከቀረቡት ጥያቄዎች አሁን የአክሱም ጉዳይ በዛን ሰዓት መስጊር ፈርሶ ሰው ሙቶ ነበር እዛ ጉዳይም የጎንደሩም የሁሉም ተደረገ በኋላ በወቅቱ ፖሊስ እና ፖሊስ የምን ማስተባበሪ ሀላፊ የነበሩ አቶ የተከበሩ አቶ ሽፋ እና እንዲሁም ሌሎችም ነበሩ እነሱ ባሉበት ሰበሰቡን ምንድነ ችግሩ ተባለ እንዲህ ነው ጥያቄያችን ይሁ ጥያቄ ነው ስለዚህ ደረግ ሲባል እንግዲህ በሁለት እንክፋለው በአስተዳደር እና የፖለቲካ ይነባል በቤንሻንጉል ተከሰተ ምትሉት በአርባጎጉ ተከሰተ ምትሉት በአክሶም ምተከሰተ ምትሉት ከፖለቲካ ጋር ተያይዞ የመጣ ስለሆነ እናንተ ትሄዱም ባትሄዱ ምንም የምታመጡት ነገር የለም በአስተዳደር ያሉ ይህም በፖለቲካ እንፈተዋለን በአስተዳደር በኩል ያሉትን ግን ለምሳሌ ባህር ዳር መስጊድ ዋናው መስጊድ አዲሱ መስጊድ ተስቆሟል ብላቸዋል አሁን እንደውላሉ ደወለ ቶሎ ስራው ይጀምራሉ ለት ጎንደር የቀብር ቦታ ምናምን ለከብት እርባት ተሰጥቷል ተባለ ቶሎ ባስቸኮይ አስረቅ ተባለ ወንጂ መስጊድ ይቁማል በቃ በያለበት ወዳሁኑ ቀለቀለ ያለውን አደረጉና መስጊድ የመስጊድና ለመድረሳ ቢህባራቱም ማቅጣጫ አዲስ አበባ እንዲሰጥ የተጠየቀውንም የቀብር ቦታ ምናምን አቶ ሙሉ አለም እሱ ይጨርሳል የመጅሱን ጉዳይ እዚያው እነ አሊ አብዱና ካሊድ እንዲጨርሱ ይደረጋል እና ሂዶምግብ ስልነበርእና ይ በዛ ጨርሱ አሉ አሁን በዚያች ጉዳይ ገባን ስንገባ አሁን በይህ በኩል መሱ መመረጥ ያለበት ኔ የማስመረጠው የሚላለ ይሄኛው በሀጅ መሐመድ አወር የሚመራ ደግሞ ይሄ ህዝብ የመረጠው አለ ሁለቱን ጠርቶ ማነጋገር ጀመር እንግዲህ ሁለቱን ጠርቶ አነጋገሩ ሲያነጋግሩና እኛም እንግዲህ ህዝባዊ መሰረት የላቸውም እንዲህ ነው ያው የሚለውናለ በዚህ ደግሞ እንዲህ በቃ ሁሉም እንግዲህ እናንተ ማቋቋማቸዋል ህዝቡ የመረጣቸዋሉ እናንተ ማቋቋማቸው አስመራል ሁለቱ ይዋሃዱና አንድ ላይ ሆነን ስሩ ተባል በጣም ጥሩ ይህን ጉዳይ እስኪ ትንሽ ረፍት ወስደን ስንመለስ በሰፊው እናወራለን ያጓጓል በጣም ያው ሁሉም ያው መልካም ከማሰብ የተነሳ ሊሆን ይችላል ግን አንዳንድ ይህ እንግዲህ ያካሄድ ችግር ነው ሊሆን የሚችለው አንደኛው ያየውን ችግር ኛው ላያየው ስለሚችል ነውእና እንዴትም ደግሞ እንደፈታችሁት በደንብ ምናረስ ይመስለኛል ይሄ መዛዝ ደግሞ ይዞት የመጣው ነገር አለ ከሶስት ከአራት አመት በኋላ የመጣው ነገር አለ እና በሰፊው እንጫዋወታለን ተመልካቻችን አብራችን ቆይታ እያደረጋቸው ስለሆነ ከልብ እናመሰግናለን ይከታተላችሁ የምትገኙት ከታሪክ ማደር መሰናዷችን ነው ከአፍታ ቆይታ በኋላ ተመልሶ ንመጣለን በያላችሁበት መልካም ቆይታ ይሆንላችሁ አድማካቾቻችን እየተካተላቸው የምትገኙት ከታሪክ ማህደር መሰናዷችን ነው ከአፍታ ቆይታ በኋላ ተመልሰን መተናል እንግዲህ በተለይ በመጀመሪያ የነበረው መጅልስ አለነባረው መጅልስ ሁለተኛ ደግሞ በህዝብ አልተመረጣችሁም በተለይ ደግሞ የድሜ ልክ አይነት ነገር ነው አለ ስልጣኑ በዛ ይቀጥላል የሚለው መርህንም አንቀበልም አዲስ ህዝቡ ህዝቡ መርጦ ቦታው እንዲመራ ያድርግ የሚል ሀሳብ ደግሞ ያመነጩ በጎን የተቋቋመ ኮሚቴ አለ እርስም ነበሩበትና እንዴት ሆነ እስኪ መጨረሻ ላይ ውይይት ሰባ እንዲህ አደረገን አሰባሰበን ካሰባሰበን በኋላ በሉ ሁላቸው ሁለታችሁም ተዋህዱና አስር አስር ሰው ምረጡና ና እንደ የሆኑ ስራዎች ይሰራተዋል ተባለ ሺ ተባለ ስምምነት ተደረሰ አሁን ተደረገ አስር አስር ሰው ይበዛል ሰባና አስር አስር ሰውነት ስራ ተጀመረ ስራዎች ጀመሩ ምንድነው አንደኛ የምርጫ ማስፈጸሚያ ህግ አለ ሁለተኛ ደግሞ የመታያ ደንብ ማውጣት አለበት አለ ያንን ማውጣት ጀምር ይህን እያደረግን እያለን ያ የድሮዎቹ መጅሶች ምን አይነት እንትን መጡ አይ እነዚህ ሰዎች ሀጅ መሐመድ አወረጃ እየጎተታቸው እሱን ፍላጎት ሊያስፈጽሙ እየሄዱ ስለሆነ የራሳችንን ትን እንቀጥላለን የሚል ኮሚቴውን አፍርሰናል የሚል ድብዳቤ ጻፉና በሚዲያ አስነገሩ ያ ጊዜ ሚዲያው ነው ደግሞ ጫጫታ የሚፈጥር በሆነ ዛ አሁንም ጫጫታ ተደረገ ሲደረግ በወቅቱ የቀጠና አንድ የጸጥታና የምን ኮሚቴ የሚባል ነበር እሱ ደግሞ መጣና አሁንም እሱ አነጋገረን አሰባስበና ምንድ ነው የምትሉት እንዲነው ይሄ ሁኔታ ይሄ ተከስቷል የተከስቷል በሩ እናንተ ን አስተካክሉ እናንተ ን አስተካክሉ እንዲህ አድርጋችሁ ሁ የሚል ደግሞ ሁን ስምምነት ተደረሰ አሁንም አልተቻል በዛም ስራ መሰረት አልተቻለም የፊተኞቹ ወቃ እንትን ያደርጋሉ ሲሉ መጨረሻ ላይ ግን የክልል አሰራራት የነበሩት ሰዎች ጠርተው አነጋገሩን የለም ሁላችሁም አሁን የምትሉት ነገር ይመረጣ ደምታ በህጋዊ መንገድ ይጠረጥ ነው ሁሉም ሶስት ሶስት ሰዎች ይመረጡና እነሱ ምርጫውን ያስገዱ ስለዚህ ተባለ ወደ አምስት ይሁን ተባለ አምስት አምስት ይሁን ተባለ ከኛ ሸ ሙሐመድ ዜን ዛህረዲን ሸ አብዱልዋሲ እኔ ሸሁሴን በሽር መሐመድ አብዱን ባል ተባበ ከዛም በኩል ደግሞ እንዲሁ ተደረገ ና ሸ ሙሐመድ ከሌል አርሾ የሚባሉ ሰውዬ ሊቀመንበር መንበር ሸ ሙሐመድ ዜን ዛህረዲን ምክትል ሁነው ስራችንን አሁን ጀመር ህጉን አረቀቅን አንደኛ የምርጫ ህግ አወጣን ሁለተኛ የመተዳደሪያን ባወጣን ይህን ከወጣም በኋላ ከወጣ በኋላ ምን አደረግ ይህ አሁን ወጣ ከወጣ በኋላ ግን ሁሉም ተቀቡልነት እንደሆ ምን ይደረግ እንዴት ይደረግ ሲባል ከወረዳ እንትን በየከተማው በየትልቅ ትላልቅ ከተማ የመስጊዱ ኢማም እዚያ የአውራጃው ሸሪያ ፍርድ ቤት ሰብሳቢ ዳኛ የትልቁ መስጊድ የመድረሰ ሀላፊ ዳይሬክተር የመስጊድ ኮሚቴው ሊቀመንበር ይሄ ይሄ ሁሉ ማህበረሰቡን ይወክላል የሚባሉ መጥተው እንዲያደርጉት ተባለ ነሐሴ 15 እና 1984 ትመጡ መጣ ሁለት ቀን ያደረገ ስብሰባ ነው ም ትዝለኛል ሼሃጅ ቱፋም የዛ ጊዜ የካሩሲ መጥተው ነበር ጊዜ ነበር እና በዛ መካከል የመጀመሪያው ቀን ስብሰባችን ላይ መሐመድ ዘይን ይመስሉኛል ያነሱት የመጅስ ሊቀመንበርና ከመጀመትሉ ዋናው መጅስ እስከ ተዋረድ ድረስ ያለው ሊቀመንበርና ተቀዳሚ ሊቀመንበር መሆን ያለበት ለማዎች ነው ለማ ነው ሌላ ሰው ሊይዘው አይችልም የሚል ሀሳብ አነሱ ሼክ ሀጅ ብራሂም ቱፋም በቃ ደገፉ የለም ለማው አሁን በአሁኑ ሰዓት ዝግጁነት የለውም መጅሱ አዲስ እንደመሆኑ ሁለተኛ ደግሞ በጎን ያለው ቢሮክራሲም ትግል ስለሆነ ይህን ትጋፍጦ መሄድ አይችልም ዑለማዎቻችን በከሎ የቆዩ ስለሆነ ይህን አይጋፈጡም የሚል ሁኔታ ተፈጠረ ማን ስልጣን ሰብቶ ነው ሞክሮ ይሄን የሚል አሉ እንግዲህ እንዳልኩ ነ ሀጅ ቱፋ እነ ሀጅ ብራሂም ቱፋ እነ ዘረድን ገትረው በዚሁ ምክንያት ተበተነ የመጀመሪያው ቃል በዚሁ ምክር በኋላ አላህ መቸም ቦዳሙድ ብለን በመነገታው ቀጥሎ ህጉን አጽደቀው ወደ ምርጫ እንድንገባ ተደረገ እያንዳንዱ ሰው በየቅድሜው 18 ዓመት ጀምሮ ያለ ወንድም ሴት በይንትን አንደኛ እንዲመዘገብ ከተመዘገበ በኋላ ምሁር የሆነ ሰው በምሁርነት ወጣት የሆነ በወጣትነት ዑለማ የሆነ በዑለማነት አዛውንት አዛውንት ማለት ልምም ባይኖራቸው ግን ሙስሊሙን እስልምናን እያገዙ የመጡ ከዑለማዎቹ ጋር ሁነው በትግል ያደረጉ ከፍተኛ የሆኑ እንትኖች አሉ ብዙዎች እነሱ እንዲያደርጉ የሚናደረግ ና ምርጫው አ ርት ዑለማ ፐርሰንት ምሁራን ሀያ ርት አዛውንት አስር ፐርሰንት ወጣት እንዲመረጥ ከተመሰባሰበው ውስጥ መቶ ሰው ይመረጣል መቶ ሰው ሲመረጥ ዑለማዎቹ ተሰብስበው አርባ ሰው ይመርጣሉ አምሳ ሰው እንትን ምሁራኖች ተሰብስበው ሰላሳ ሰው ይመርጣሉ አዛውን ተሰብስበ ሀያ ሰው ይመርጣል ወጣት ተሰብስበ አስር ይመርጣል መቶ ይሆናል እና መቶዎቹ ሰዎች ይሰበሰቡና መጀመሪያ ሰብሳቢ ይመርጣሉ ሰብሳቢ ከተመረጠ በኋላ አስራ አራት ሰዎች ይመርጣሉ እዛ ስራ ተፀሚ ይሆናል አስራ አምስተኛው ሊቀመንበሩ ይሆናል ሊቀመንበሩ የሚሆነው ከላይ የሚጠው መመሪያ ለማስፈጸም ከዚህ ያለውን ችግር ይዞ ለመሄድ አመች እንዲሆን ተብሎ ሰው ይሄዳል እነዚያ አስራ አሁን እንዲሄ ወረዳ እንዲህ ብሎ ከተቋቋመ ከተመሰረተ በኋላ ዞን ላይ ደግሞ የወረዳው የመጡት አስራ ሰዎች እንዲሁ ሊሰበሰቡ መጀመሪያ ሊቀመንበሩ ይመርጣሉ ሊቀመንበሩ አሁንም አስራ አምስተኛ ሆኑ አስራ አራት ሰው ደግሞ ለአገር አቀፍ የሚሆን ነው በዛን ሰዓት በክልል ደረጃ አዋቅሩት የሚል ጥያቄ ቀርቦ ነበር እኛ ትንሽ ዛ ጊዜ አይሆንም አለ እስልምና ዓለም አቀፋዊ ባህሪ ነው ያለው ወደ ክልል ከርነ ክልላዊ ጎራ ይይዝና ሀይላችንን ያዳክሙብናል አይሆንም የሚል ነው ያልናቸው ብለን ሀገር አቀፍ ነው በኋላ እንደዚያ ዞን ያሉት እንደዚያ ዞኑን መስርተው ዞን የተወከሉት 1515 ሰዎች አሁንም አዲስ አባ ላይ መቶ 540 አባላቶች ከጥቅምት አምስት እስከ ጥቅምት ዘጠኝ በምኒሊክ ትምህርት ቤት አዳራሽ እና በካ ፖለቲካ ትምህርት ቤት አዳራሽ በተደረገው የመጨረሻው የአገር አቀፍ የመጀመሪያ ጊዜ በህዝብ ምርጫ በሀገር አቀፍ ደረጃ ላይ ከወረዳ ጀምሮ እንዲመሰረት አድርጎ ስራው ቀጠለ በዛን ሰዓት ሸሙሀመድ ሰድ አህመድ ጅሌ ሊቃወንበር ሆኑ ሸሙሀመድ ሀሰን መሀመድ ኑር ተቀዳሚ ምክትል ሊቃወንበር ሆኑ ሀጅ መሀመድ አወረጃ የኢኮኖሚ ዘርፍ ምክትል ሊቀንበር ሆኑ ፍታራሪ መሐመድ ረህመቱ ምክትል ሊቀንበር ሆኖ የማህበራዊ ዘርፍን የሚመሩት ማለት ወጣቶችና ሴቶችና ሀጅና እንትኑ የሚያደርግ ነው ዋና ፀሐፊ ሽ መሐመድ ከሌላ አርሾ እኔ የምክትል አንደኛ ምክትል ዋና አብዱር ጀባር በጥሩ የሚባል ወንድም እሱ ደግሞ ሁለተኛ ተቀዳሚ ምክትል ሌሎች እያንዳንዱ ዞን ውስጥ አንዳንድ ሰው አመራር አባል በየወሩ የሚሰበሰብ ተደርጎ ስራው ቀጣለ ጥሩ ነበር ግን ተቀባይነት ነበር በሰዓቱ አዎ ምን ጥሎ መሰለ ችግሮች ተከሰቱ አዲስ አበባ ላይ ምንድነው አዲስ አበባ ላይ መጀመሪያ ላይ የአዲስ አበባ ሀጅ አሁን ለምሳሌ እኔ ስመጣ ዝንብዬ አይደለም የምጠት አደራጅ ነኝ ግን ወረዳ ተመረጥኩ ለማን ተመረጥኩኝ ለአዲስ አበባ ተመረጥኩ አዲስ አበባ ደግሞ ተሰብሰ ሲመረጥ ለሀገር አቀፉ ለዚያም ተመረጥኩ ምንድነው አዲስ አበባ ምርጫ ላይ ሲመር ምርጫ ሲካሄድ አስራአምስት አስራአምስት ሰው ሁሉም ወረዳ እንዲመርጥ ነበር ያደረግ ነው በኋላ ሰዎች ምናሉ የለም አስራአምስት አስራአምስት ስላላቸው ለምሳሌ ወደ ኮርፌ ቀራኒ ይህርን እንደሆነ ወደ አዲስ ከተማ ይህርን እንደሆነ እስላሙ ብዙ ስላም የሚቀይበት እዚያ ለነ ያለው ለምሳሌ ወደ ወሌ ስንል ስስ የሆነበት ቦታ አለ አሁን ብዙ የተከማቸበት ቦታ ላይ ያለውን እንድናገኘው ከፈለገ ብዙ ስራም ያለውበት ቦታ ላይ መብዛት ይህኛው መቀነስ አለበት የሚል ተደረገና ምርጫ ተካሄድ መጀመሪያ በኋላ ተካሄደና ወረዳ 24 አካባቢ ይመስለኛል እንግዲህ ብዙ ስራ የሚኖርበት አልተብሎ ወደ ሀያ ምናምን ሰዎች ናቸው የተመረጡ ከዛ ውስጥ አብረው ተመረጡ በኋላ ከወደ ቦሌ ደግሞ የመጡት ሰዎች ምናሉ አይ ወረዳ ወረዳ ነው እኮን መብት ነው እንጂ ሊኖረን የሚገባው እናንተ ህግ ወጡቱ 1515 ከተባለ በኋላ አዲስ አበባ ላይ ሲደርስ እናንተ ለምን ደሞ የምትቀይሩት የሚል ችግር ተፈጠረ አሁን እኛ የሀገር አቀፍ ነው እና ግን አዲስ አበባ ላይ ነው አያ በኋላ መጡ አሁን ይሄ ጊዜ እንትና ጉዳይ ሲከታተሉ የነበሩ ሰውዬ አቶ ሀሰን ሽፋ እሳቸው ችግር አለ ይባላል ምንድነው ይህ ነገር አሁንም እነዚህ ሰዎች ተቃሞ አቅርባል ችግሩ ምንድነው የሚል ሀሳብ መጣ አዋለጡ ተሰበሰቡና ተመራጮቹ አነጋገር ናቸው ምንድነው የምትሉት ስናችን እንዲህ እንዲህ ነው አይ የህዝብ ጥያቄ ከመጣ እናንተ የሚል ከሆነ በዛው በደንቡ መሰረት መሄድ አለበት ምንድናንድል ብለን ጨርስ አሁን ምርጫው ሲካሄድ እናፊት ተመርጦ የነበሩ ሰዎች ወደቁ አሁን ሀያ ሲባል የነበረው ላይ አታይ ሲመጣውን ወደቁ ያ በኋላ ተቃውሞ ተነሳ ሌላ ተቃውሞ ተነሳ እንደው በበልጣን ሰው የነበሩ አላህ እሳቸው ይሄ ሁሉ በእኔ ላይ የተሰረደባ ነው ትክክል አይደለም ምናምን ጥያቄ ይዘው ለሀሰን ሽፋ አመለከቱ ሀሰን ሽፋ ደግሞ እነህን ተመራጮች የነበሩትን 28 ወረዳዎች ነበሩ ሀስምንት ወረዳዎች ተወካዮች 1 ሰው ሰበሰበ ምንድነው ችግሩ ጊዜ ይሄ እንዲህ እንዲህ ተብሎ ተደርጎ ነበር አሁን እኛ የሰራ ነው ሁሉም ወረዳ ኩል መሆን አለበት ተብሎ እኛ የሚል ተደረገ ግራስ በኢኮኖ ውሄር ተባለ ግን ያነ ቅሬታ ግን ታፈነ እንጂ አለ ለ ሰባት እንደው እርሾ ከሆኑት ውስጥ አንዱ እሱ ነው አያ በኋላ ይሄ የተደረገ ሁለት እዛ ላይ ደግሞ በኋላ የምንመጣ እኛ ተወከልን እኛ እነከሌ ናቸው አልተወከሉ ምናምን የሚል መጣ እንደውም በቃ ወሉየ ብቻ ነው የያዘው አይነት ነገር ነው እንደዚህ ነው አጋጣሚ ተቀዳሚውም ዋናውም ነው በዛና ተባለና ይሄ ትንሽ የመጓተት ጉዳይ መጣ መጨረሻ ላይ ምርጫው ሲደረግ አልቆ ተጠናቆ የሁሉም ዞን ስብስ ምርጫውን አጠናቀው መጨረሻ ላይ ርክክብ ልትደረስ ስትል አንዲት ነገር በንትን በስ በላይ በኩል ገባች ምንም ሁሉም የሙስሊም ድርጅቶች በጠቅላይ ጉባኤው ስር መሆን አለበት የምትል እዝል ነገር ናት ገባች ሁሉም ልጅ ለማ ማህበር ነዘማ ያ ጊዜ ሙነዘማ በጣም አይለኛ የእስላማዊ እንቅስቃሴ የሚያደርግ ወጣት ነው እንደም ያ ሙነዘማ ቆይቶ ቢሆን ኑሮ በቃ ምንም እንኳ ወጣቱ ወዛም በኩል ይተናከሉንም ግን የበለጥ የሚሆኑበት ነበረ ሰፊ ናቸው ለማው ማህበር በቃ አጠቃላይ ይሄ ድርጅቶች በሙሉ ስላማዊ ድርጅቶች ናንሳረሱ ምናምን ሁሉ በዚህ ስር መሆን አለበት ስላማዊ ድርጅቶች ሲሆን ሲባል የመስጊዱ ተባለ የራሱ የሆነ ችግር አመጣ በእርግጥ ያችን ሰዓት የተገኘች ደግሞ ፉርሳ ሀጅና ምራ የተጀመረበት ከ1934 ጀምሮ በመንግስት በሀገር ውስጥ ጉዳይ ሚኒስተሩ ስር ነበር በደህንነት ውስጥ ነበር የነበረው ያ የአዱስ ምርጫ ግን ሀጅና ምራ በጠቅላ ጉባኤ ስር እንዲሆን አደረጉ መልካም ነገር በጣም ትልቅ ነገር ነው ይሄ እንግዲህ 1936 ጀምሮ ያለው በሀገር አስተዳደር ስር ነው የነበረው ባለቤቱ ጋር አልነበር የነበረው እና ሀጅ ሙሐመድ ሳኒ ቤብ አላ ይዘንላቸው ብዙ ለፍቶ ማስ ነው ደክመው አልሆነላቸው ነበር ያመጣ ሀጅና ምራም ሰዎች ተመረጡለት ዛ በጠቅላላ ጉባኤ ሆነ የተመረጠለት እዚህ ጋር እስኪ አንድ ነገር እናንሳ አሁን አንዱ ምናልባት ከስጋት ሊሆን ይችላል በእስልምና ጉዳዮች በዛ በነዚህ እስላማዊ ተቋማቶች በዛ አምብሬላ ውስጥ መግባታቸው ቁጥር ሊኖርብን ይችላል የሚል ስጋት ሊሆን ይችላል በአንድ በኩል ሌላው ደግሞ ቅድም ያሉት ደግሞ አንዳንድ አማራጮች ደግሞ ከመንግስትም ቁጥር ውጭ ደግሞ ወጥተው ወደዚኛው ወደ ራሳችን ተቋማ ደሞ በራሳችን ቁጥር ውስጥ መሆናቸውን በራሱ አርቫንተጅ አለዋል አሁን ቅድም ያሉት የሀጅ ጉዳይ ምናም ሲነሳ በቀላሉ በዚ በእስልምና ጉዳዮች መግባቱ በራሱ አንድ ጥቅም አለው በጎን ያለው ጥያቄ ደግሞ ምናልባት በእስልምና ጉዳዮች ውስጥ መግባታችን በራሱ ደግሞ ቁጥር ይበዛብናል የሚል ሀሳብ ነበረውእና የእርሰውን ድምዳሜ ነው የእርስን ሀሳብ ነው ፈልገው ምንድን ነበር እስኪ ሁለቱ ላይ ደግሞ የእርስን አቋም አቋሙ ይመስል ነበረ ምንድነው አሁን አምብሬላ ሆኖ በሀጅና ምራው ስር ሆኖ በነፃነት የሚንቀሳቀሱ ከሆነ ድርጅቶቹ በኢትዮጵያ ስምና ጠቅላ ጉባኤ ስር መሆኑ ጉዳት አይሰጠው ጉልበት ነው የሚሰጠው ክፋቱ ግን ነፃነት አናገኝም አናገኝም በወቅቱ ያለውት ሰው ጠቅሰው ነው እንዲህ አይነት ይውጡናል ስለዚህ እንዳንሰራ እንቅፋት ስለሚሆን ራሳችን መሄድ አለብን ነው ይም እንጂ አይሆፕ እነሱም ቢሆን ያነ ነገር የሚጠሉት አለ በነፃነት ድርጅታዊ ነፃነታችን ጠብቀው የሚሄዱ ከሆነና መሆኑ እነሱም አይጠሉትም ነበረ ግን ነፃነት እናጣለን እንዳንሰራ እናደርገን እንዋጣለን በኋላ ታዛዦች ነው ምን ሆኖ የሚያዘን ሰው ፈጻሚ ነው ምን ሆኖ እንጂ አይሆንም የሚል ተደረገ አሁን ያቺ ተቃውሞ አሁን ያሱት በቃ ሁሉ ሀታ ራሱ በይህ በኩል መሱ እንዳዲስ አዲስ መዋቅር አለበት ብለው ሲንቀሳቀሱ የነበሩት ክፉ በብዙ መስዋዕትነት የከፈሉት ሁሉ እንደነ ሸሰይድ አህመድ ሙስጠፋ እንደነ ሸሟመ ዘይን ሁሉ ወደ ተቃውሞ ጎራ ተቀላቀሉ ሸሰይድ አህመድ ሙስጠፋ በዛን ሰዓት የሙነዘማው ሊቀመንበር ናቸው ሙሐመድ ዘይን ዘረዲን የኦለማ ማህበር ሊቀመንበር ናቸው እነዚህ ሰዎች ደግሞ መሱ እንዳዲስ አዲስ እንዲዋቀር ከፍተኛ መስዋዕትነት የከፈሉት ሰዎች ናቸው አሁን ሁኔታውን ስለሚያውቁት ግን አብረው ስለሰሩ የለም ሊሄድ አይችልም እና ወደ ተቃውሞ ስጋታቸው ምንድነው ሰው ነውና የሰው ልጅቦታውን ሲይዘው ምናልባት ባህሪው ሊቀየር ይችላል ሰው እንደመሆኑ በፖለቲካ አለም አንባገነን ቢሆን እንኳን የሆነ ጊዜ ላይ ያው ተረግጠው ሊቀሩ ይችላል እስከ መበተንኮ ሊደርስ ይችላልይህን ነገር እስኪ በሰፊው በደንብ እናወራበታለን በደር እናቆየውና ምክንያቱም እንግዲህ ይሄ አንድ ትልቅ አንጓ ነውና እሱን ተንተርሰን በሰፊው ወደም ማንሳት የምንችላቸው ብዙ ነገሮች ስላሉ ለዛሬ ይህን ፕሮግራም እዚሁ እናጠናቀውና ቀጣይ ላይ ነቋጭው መልካም እንግዲህ ስለመጡ በጣም ከልብ አመሰግናለሁ እናንተም ተመልካቻችን አብራችን ቆይታ ስላደርጋችሁ ከልብ እናመሰግናለን አብዱራህማን ጣሄድ ነበር ሳምንት እንግዲህ በዚሁ ይህኛውን ሀሳብ በሰፊው እናወራበታለን አብራችን ስለቆያችሁ ከልብ አመሰግናለሁ በያላችሁ በሰላማችሁ ብዛ ሰላም አሌይኩም ወረመቱላ ወበረካቱ Oh